ሰላም ሰላም እንዴት ሰነበታችሁ እንዴት ዋላችሁ እንዴት አደራችሁ የተለያየ ሰዓት አቆጣጠር ስላለን ነው እኔ እግዚአብሔር ይመስገን ሰላም ነኝ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ እንግዲህ ትንሽ ለኔ የጠቀመችኝን ለእናንተም ትጠቅማችኋለች ብዬ ስላሰብኩኝ ወደ እናንተ ይዣት መጥቻለሁ ማለት ነው እንዳያችሁት ሽንኩርት ነው ሽንኩርት ቀይ ሽንኩርት ስንከትፍ በጣም ያቃጥለናል በተለይ ለወንዶች በጣም አስቸጋሪ እሱ ነው ምግብ እንዳይሰሩ የሚያረጋቸው ሁሉ እና ለሴቶችም ቢሆን ቀላል አይደለም እኔ በጣም ከሚቸገሩት ሴቶች አንዷ ነኝና ሽንኩርት ስልጥና ስከትፍ በጣም እቸገራለሁ የኛ የሀበሻ ምግብ ደግሞ ብዙውን ምግቦቻችን በብዙ ሽንኩርት ነው የምንጠቀመው ብዙ ሽንኩርት ተጠቃሚዎች ነንና ስለዚህ እንዴት አድርገን ሽንኩርት እንዳያቃጥለን በምን ዘዴ መጠቀም አለብን ምን ማድረግ አለብን ብዙ ይባላልና ያው በባህላችንም እንግዲህ ጆሮሽ ላይ ልጣጩን አርጊ ይባልና የሚሰራላቸው ሰዎችም አሉ እኔ እንኳን ማቃጠሉ ትቶኛ ያቅም እንደዛ ሳረግ ግን ያ የተለያየ ነገር እሞክራለሁኝ መስኮት ክፈቱ ይባላል ሶመር ከሆነና ሙቀት ከሆነ መስኮት መክፈት እንችላለን አሁን እኛ በመኖርበት በውጭ ሀገር በተለይ ብዙውን ጊዜ ቀዝቃዛ ነው አሁን ለምሳሌ ገና ያከበርንበት ጊዜ በጣም ቅዝቃዜ ስለሆነ ወደ ውጭ እንትን ማድረግ አንችልም ውጭ ሆነን መላጥ መክተፍ ወይም ደግሞ መስኮት መክፈት ያስቸግረናል ማለት ነው ታዲያ ምን አረግሽ ካላችሁኝ እኔ ያረኩት ብዙ ነገር አንብቤ ነበር ካሁን በፊትም ስለት ያለው ቢላ ተጠቀሙ ይባላል እንደዚህ ጥሩ አድርጎ ለመክተፍ እሱም አንድ መፍትሄ ነው ቶሎ ይከትፍልናል ይሄ ከውስጥ የሚወጣውን ፈሳሽ እንትና እናርገውም ስንገዘግዘው ብዙ ጊዜ አየር ላይ እንትን ይልና ወደ አይናችንና ወደ አፍንጫችን ገብቶ እሱ ነው የሚያስቸግረን ስለዚህ እኔ ምን አረኩኝ በፌስታል መጀመሪያ እንዳያችሁኝ እንደዚህ እስር አርጌ ፍሪጅ ውስጥ ነው ከተትኩት በረዶ ውስጥ ከተትኩት በረዶ ውስጥ ከ1 እስከ 2 ሰዓት ከቆየ በጣም ጥሩ ነው እኔ ግን 1 ሰዓት አቆየሁትና በረዶም እንዳይዝብኝ ፈርቼ ከዛ በኋላ ወደ ኖርማሉ ፍሪጅ ውስጥ ነው ያቆየሁት እስካዘጋጅ ድረስ ብዬ እዛም ቢሆን 1 ሰዓት የሚሆን ቆየ እንግዲህ በረዶ አይዝብንም እዛ ብዙ ቢቆይም ችግር የለውም ግን ከዛ በኋላ አውጥቼ እንደምታዩት ልጬ ከትፌ ማብሰል እስከጀምር ድረስ ምንም ነገር አላቃጠለኝምና በጣም ነው የገረመኝ ይሄን ካወቅኩኝ ጀምሮ እንደ ድሮ እየተቃጠልኩ እንዳያችሁት እንደምሰራው እያለቀስኩኝ አልሰራም ማለት ነው ይብዛ ይነስ 1 ሰዓትም ትሆን 2 ሰዓት አንድ ሽንኩርትም ትሆን ብዙ ሽንኩርት እንዳልኳችሁ በበረዶ ውስጥ ጣል አረገውና ከዛ በኋላ አዘጋጃጀ ስጨርስ ተከታትፋለሁ ማለት ነው ሽሮም ሰራው ስጎም ሰራው ይሄን ዘዴ ካወቅኩ ጀምሮ ይሄን እየተጠቀምኩ ስለሆነ ለእናንተም ይጠቅማችኋል ተጠቀሙበት ላለሁኝ በፍሪጅ ለሌለው ሰው ሳገር ቤት ካልን ደግሞ ቀዝቃዛ ሲሆን ውጭ ብናረገው ወይም ደግሞ በረዶ ማግኘት ከቻለን በረዶ ውስጥ ብናስገባው የተመረጠ ነው እላለሁኝ ያ ካልቻልንም ግን ያ ቀዝቃዛ አሁን ባለንበት አገር ቀዝቃዛ ስለሆነ ውጭ ስናረገው ከበረዶም የበለጠ በርዶም ነው የሚያድረውና የማቃጠል ስሜቱ ይቀንስልናል እንግዲህ ከጠቀማችሁ ለሌሎችም እንዲጠቀሙበት ላይክ ሼር አድርጉት ለኔም ላይክ ስጡኝ ላይክ ታረጉልኝ ለቪዲዮ ይጠቅማል ወደ ብዙዎችም እንዲሄድ ቪዲዮ ይሆናልና አስተያየታችሁም ጻፉልኝ ከጠቀማችሁ ሌላ ይጠቅማል የምትሉት ደግሞ የምታቁትን ዘዴ ካለ ሙያ ከጎረቤት ነውና ኮሜንት ላይ ጻፉልኝ በቀጣዩ ስራ እስከንገናኝ ድረስ እግዚአብሔር በያለንበት ቸር ያሰንብተን ለዛሬ በዚህ ሰናበታችኋለሁኝ ሰላም ሁኑልኝ መልካም የበዓል ሳምንት ቻው